ሰላም ጤና ይስጥልኝ እንዴት ናችሁ የአቦጊዳ ቤተሰቦች ቴዲ ነኝ ከአቦጊዳ ሚዲያ በዛሬው ፕሮግራማችን እንግዲህ ሞኔታይዝ ስናፍ ወይም ደግሞ 1000 ሰብስክራይበር እና 4000 ዋች አወር ሞልተን YouTube ቻናላችንን ሞኔታይዝ እንዲያደርግልን ስንጠይቅ YouTube የሚገመግማቸውን አስገራሚ ነገሮች ነግራችኋለሁ የዛሬው ቪዲዮአችን ለምን ይጠቅማችኋል እነዚህን ቴክኒኮች ወይም ደግሞ YouTube የሚገመግማቸውን ነገሮች ካወቃችሁ በኋላ እነሱን ነገሮች በትክክል ካስተካከላችሁ ወዲያውኑ YouTube ይቀበላችኋል ማለት ነው። ስለዚህ ቅድም እንዳልኳችሁ በዛሬው ፕሮግራማችን YouTube ቻናላችንን ሲገመግም የሚያያቸውን እጅግ በጣም ወሳኝ ነገሮች አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ Subscribe ማድረግ እንዳትረሱ ይሄንን ቪዲዮ ላይክ ማድረጉት አሁን ወደ ጉዳያችን እንገባለን። ያው ብዙዎቻችሁ እንደምታውቁት እንግዲህ YouTube ቻናላችንን ሲገመግም እነዚህን 3 ስቴፖች እናልፋለን። የመጀመሪያው ስቴፕ ምንድነው? ሪቪው ፓርትነር ፕሮግራም ተርምስ ይላል። እዚህ ስቴጅ ላይ ምንድነው እናልፈው? የYouTubeን ህግና ስርዓትና ደንቦቹን እንስማማለን። እነዚህ ስርዓትና ደንቦቹ ምንን ያካትታሉ የሚለውን አሁን ነግራችኋለሁ። እነዚህ ስርዓትና ደንቦች ምን ምኖችን ያካትታሉ? የመጀመሪያው እንግዲህ ከምትሰሩት 100% ብር ላይ 45%ን YouTube ውስጥና 55%ን ለእናንተ እንደሚሰጣችሁና ሌሎች ተመሳሳይ ህጎችን እንስማማለን። ወደሚቀጥለው ፕሮሰስ እናልፍ ደግሞ ስቴፕ 2 የሚባለው ፕሮሰስ ነው። ይሄ ስቴፕ 2 የሚባለው ፕሮሰስ ምንድነው እናረጋግበት የአድሰንስ አካውንት ክሬት እናረጋለን ማለት ነው። እዚህ ጋር የአድሰንስ አካውንት ክሬት ስናረግ በሌላ ጊዜ ወይም ደግሞ አሁን በመንጠቀምበት ኢሜል አድሬስ እና ስልክ ቁጥር ሌላ የአድሰንስ አካውንት ከዚህ በፊት ለመክፈት ሞክረን ከሆነ አንድ ሰው አንድ ብቻ የአድሰንስ አካውንት እንዲኖረው ስለሚፈልግ ይሄ ስቴፕ 2 ኢረር የሚባለውን ችግር ያመጣብናል ማለት ነው። ስለዚህ እዚህ ቦታ ላይ ወይም ደግሞ አድሰንስ አካውንታችንን ስንከፍት ከዚህ በፊት የተጠቀምንበት ስም እንደዚሁም ኢሜል አድሬስ ሌላው ደግሞ ስልክ ቁጥራችን በፍጹም መመሳሰል የለበትም ማለት ነው። አዲስ ኢሜል አዲስ ስልክ ቁጥርና ትክክለኛ ስማችንን እዚህ ቦታ ላይ ማስገባታችንን እርግጠኛ መሆን ይኖርብናል ማለት ነው። በመቀጠል ደግሞ በጣም እጅግ በጣም ወሳኝ ስለሆነው ስለ ሶስተኛው ፕሮሰስ ነው የምናወራው። ከላይ ያሉት ሁለቱን ስቴፖች እጅግ በጣም በቀላሉ ማለፍ የሚቻሉ ፕሮሰሶች ናቸው። ከታች ያለው ሶስተኛው ፕሮሰስ ግን ጌት ሪቪውድ የሚባለው ወይም ደግሞ ቻናላችን እንዲገመገም የሚታዘዝበት ፕሮሰስ ነው። ይሄ ቦታ የኛ ቻናል ሞኔታይዝ ይደረግ ወይስ አይደረግ የሚባለው ነገር የሚወስኑበት እጅግ በጣም ወሳኝ ፕሮሰስ ነው ማለት ነው። ስለዚህ YouTube እዚህ ፕሮሰስ ላይ ምን ምን ነገሮችን ነው የሚያዩ? ምን ምን የቻናላችንን ሴቲንጎች እንደዚሁም ደግሞ የYouTubeን ህግና ስርዓት ተከትለን ነው የሰራናቸው የሚሆንና YouTube ሲገመግሙ የሚያዩትን 3 ወሳኝ ነገሮች እነግራቸዋለሁ ማለት ነው። የመጀመሪያው እንግዲህ የሚያዩ ምንድነው ዋች አወራችንን ነው። ዋች አወራችን ያው እንደምታውቁት ይሄንን ፕሮሰስ ለማለፍ ያው 4000 ዋች አወር ያስፈልገናል። ሌላው ደግሞ 1000 ሰብስክራይበር ያስፈልገናል ቀደም መግቢያ ላይ እንዳልኳችሁ። ስለዚህ ይሄንን ፕሮሰስ ስናልፍ ይሄንን ዋች አወር ያመጣው ቪዲዮ ወይም ደግሞ ብዙ ዋች አወር ያመጣው ቪዲዮ የትኛው ነው የሚለውን ይመለከታል ማለት ነው። ስለዚህ ይሄንን አሁን በምሳሌ ላሳያችሁ። አሁን ይሄ የምትመለከቱት አንዱ የኔ ቪዲዮዎች አናሊቲክስ ነው። ይህ ጀማሪ ዩቲዩበሮች የሚሰሯቸው 5 ስህተቶች የሚለው ቪዲዮ እንደምትመለከቱት 4800 ምናምን ሰው አካባቢ አይቶታል። እዚህ ጋር ደግሞ ዋች አወሩ እንደምትመለከቱት 456.5 ሰዓት ታይቷል ማለት ነው። ስለዚህ ይሄ ቪዲዮ ለኔ ቻናል 456.5 ሰዓት ያህል አስተዋጽኦ አድርጓል ማለት ነው። ስለዚህ YouTube ቻናላችንን በሚገመግምበት ሰዓት የሚያየው ምንድነው? እዚህ ቻናል ላይ በጣም ብዙ ዋች አወር ያመጣውን ቪዲዮ ያዩታል ማለት ነው። ለምሳሌ ያ ብዙ ዋች አወር ያመጣው ቪዲዮ የናንተ ቪዲዮ ካልሆነ ሪዩዝ ኮንቴንት ብሎ አይቀበላችሁም ማለት ነው። ኮፒራይት ላይላክባችሁ ይችላል እነዛ ቪዲዮዎች ላይ። እንደዚሁም ደግሞ የፈለጋችሁትን ከሌላ ፕላትፎርም ላይ ከቲክቶክ ከኢንስታግራም እና ከተለያዩ ሶሻል ሚዲያዎች ላይ ያመጣችኋቸው ቪዲዮዎች ሊሆኑ ይችላሉ። ስለዚህ ያ ቪዲዮ እጅግ በጣም ብዙ ዋች አወር ካለው YouTube አይቀበላችሁም ማለት ነው። ስለዚህ ቻናላችሁን ሲገመግም YouTube አንዱ የሚያየው አሁን ያልኳችሁን እጅግ በጣም ብዙ ዋች አወር ያመጣውን ቪዲዮ ይገመግማል ማለት ነው። አሁን ደግሞ ወደ ሁለተኛው YouTube ቻናላችንን ሲገመግም የሚያየውን ወሳኝ ነገር ነግራችኋለሁ። YouTube ቻናላችንን ሲገመግም የሚያየው ሁለተኛው ወሳኝ ነገር ብዙ ሰብስክራይበር ያመጣውን ቪዲዮ ነው የሚያዩት።
ይህም ማለት ለምሳሌ አሁን እየሰጣችሁን ይሄኛው ምሳሌ ብንመለከተው እዚህ ጋር ሰብስክራይበርስ ይላል እንደምትመለከቱት ሰብስክራይበርስ የሚለው ጋር ፕላስ 141 ይላል ስለዚህ ይሄ ጀማሪ ዩቲዩበሮች የሚሰሯቸው ስህተቶች የሚለው ቪዲዮ ለኔ ቻናል 141 ሰብስክራይበሮችን አምጥቶልኛል ማለት ነው ስለዚህ እናንተ ከሰራችኋቸው 20 30 100 ሊሆኑ ይችላሉ የትኛውም ቁጥር ያለው ቪዲዮ ይሁን YouTube የሚያዩ ምን ነው ማለት ነው ከነዛ ቪዲዮዎች ውስጥ ብዙ ሰብስክራይበር ያመጣውን ቪዲዮአችሁን ግምገማ ውስጥ ይገባል ማለት ነው ስለዚህ ብዙ ሰብስክራይበር ያመጣችሁበት ቪዲዮ የናንተ እንደሆነ አሁንም ፍጹም እርግጠኛ መሆን መቻል አለባችሁ ማለት ነው አለበለዚያ ቀድም ያልኳችሁን ሪዩዝ ኮንቴንት ብሎ ቻናላችሁን ሞኒታይዝ እንዳይሆን ያረጋዋል ማለት ነው አሁን ደግሞ በመቀጠል ሶስተኛው YouTube ቻናላችንን ሲገመግም የሚያየውን ነገር እነግራችኋለሁ ሶስተኛው YouTube ቻናላችንን ሲገመግም የሚያየው ነገር ምንድነው ብዙ ቪው ያለውን ቪዲዮአችንን ነው የሚያየው ማለት ነው ይሄ ማለት ምን ማለት ነው ቀድም ካልኳችሁ ከ30ም ከ40ም ከ100ም በላይ ያላችሁ ቪዲዮአችሁ ውስጥ እጅግ በጣም ብዙ ቪው ያለውን ቪዲዮአችሁን የናንተ እንደሆነና በጥራት እንደተሰራ ያየዋል ማለት ነው ይህ ማለት ምን ማለት ነው እሱን ቼክ ለማድረግ ከፈለጋችሁ ለምሳሌ ይሄ የኔ ቻናል ነው እንደምትመለከቱት እዚህ ቪዲዮ የሚለው ጋር መጥቼ እዚህ ጋር ሶርት ባይ መተላለች እንደምትመለከቷት እሷን አንዴ ክሊክ ሳረጋት እዚህ ጋር መጀመሪያ ላይ እንደምታዩት most popular የሚላለ most popular የሚለውን ክሊክ ሳረገው እንደምትመለከቱት እንግዲህ በmost popular ወይም ደግሞ ብዙ በታዩ ያሉት ቪዲዮዎቼ ሊስት ይሆናሉ ማለት ነው እዚህ ጋር እንደምታዩት ከፍተኛ የኔ ታዩ ያለው 191000 ቪው ያለው ቪዲዮ ነው ማለት ነው ስለዚህ ወረታች ያያያችሁት በመጣችሁት ቁጥር እየቀነሰ ይመጣል ማለት ነው ስለዚህ YouTube ቻናላችንን ሲገመግም በሶስተኛ ደረጃ የሚያዩ ነገር ምንድነው በጣም ብዙ ሺ ቪው ያለውን ቪዲዮ ያየዋል ማለት ነው ስለዚህ ያ ቪዲዮ አሁንም የናንተ ሆኖ ካልተገኘ ቻናላችሁ በፍጹም ሞኒታይዝ አይሆንም ማለት ነው ይህ ማለት ባጭሩ ምን ማለት ነው እናንተ ለምሳሌ 500 ቪዲዮ አላችሁ ወይም ደግሞ 1000 ቪዲዮ አላችሁ ብለን እናስብ ያ 1000 ቪዲዮን YouTube ቁጭ ብሎ እያንዳንዱ ቪዲዮ የሚገመግምበት አቅሙም ጊዜውም የላቸውም ስለዚህ እነሱ የሚያዩት ምንድነው አሁን ያልኳችሁን ሶስቱን ነገሮች ብቻ ነው ብዙ ዋቻውር ያለውን ቪዲዮ ብዙ ሰብስክራይበር ያለውን ቪዲዮና ብዙ ቪው ያለውን ቪዲዮአችሁን ብቻ በማየት ሞኒታይዝ ያረግላችኋል ማለት ነው ክብራን ቻናል ቤተሰቦች እነዚህን ወሳኝ ነገሮች አሁኑኑ አፕላይ ከማረጋችሁ በፊት ወይም ሞኒታይዝ ከማረጋችሁ በፊት እነዚህን ሶስት ነገሮች ያሏቸው ቪዲዮቻችሁ የናንተ እንደሆኑ እጅግ በጣም እርግጠኛ መሆን ይኖርባችኋል ማለት ነው ሌላው ደግሞ በርካታ የቻናል ተከታዮች የሚጠይቁኝ ምንድነው ቻናላችን ሞኒታይዝ ከሆነ በኋላ ለስንት ጊዜ ነው ቪዲዮ ባንለቅ ቻናላችን ሞኒታይዜሽኑ የሚነሳው ብለው ጠይቀውኛል ዛሬ እንግዲህ እሱን በደንብ አብራራላችኋለሁ ለምሳሌ መስከረም 1 ቀን ቻናላችሁ ሞኒታይዝ ተደረገ እንበል ለስድስት ወራት ያህል ምንም ቪዲዮ ሳትለቁበት ከከረማችሁ ቻናላችሁ ዲሞኒታይዝ ይደረጋል ማለት ነው ይህም ማለት ነው ቻናላችሁ ገንዘብ እንዳይሰራ ይደረጋል ማለት ነው ስለዚህ አንድ ቻናል ዲሞኒታይዝ ከተደረገ በኋላ መልሶ ሞኒታይዝ ማድረግ ይቻላል አሁን ደግሞ ይሄን አናግራችኋለሁ አንድ ቻናል ዲሞኒታይዝ ከተደረገ በኋላ ድጋሚ ሞኒታይዝ መሆን ይችላል ግን እንደ አዲስ ሪአፕላይ ተደርጎ ነው የሚደረገው ማለት ነው ስለዚህ እንደ አዲስ ፖስታ ተልኮላችሁ እንደ አዲስ አውጣታችሁ ሞልታችሁና የባንክ አካውንታችሁን እንደ አዲስ ከታችሁ ነው እንደ አዲስ ደንበኛ የምትመዘገቡት ማለት ነው ክብራን ቻናል ቤተሰቦች በጣም እጅግ በጣም ብዙ የቻናሌ ተከታዮች በቴሌግራም እና እንደዚሁም በተለያዩ ሶሻል ሚዲያ ሊንኮቼ እነዚህን ነገሮች በደንብ እንዳብራራላቸው ጠይቀው ነበር። ይሄው በጥያቄያችሁ መሰረት ዛሬ እንግዲህ ሁሉንም ነገር አብራርቼ ነግሬያችኋለሁ ማለት ነው። ስለዚህ ክብራን ቻናሌ ቤተሰቦች ቻናላችሁን ሞኒታይዝ ከማድረጋችሁ በፊት እነዚህን ያልኳችሁን ሶስቱን ነገሮች እርግጠኛ ሆናችሁ በማስተካከል ቻናላችሁ ሞኒታይዝ እንደሚሆንላችሁ 100% እርግጠኛ መሆን ትችላላችሁ ማለት ነው። የዛሬው ቪዲዮአችን እንደሚጠቅማችሁ እጅግ በጣም እርግጠኛ ነኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ ማድረግ እንዳትረሱ። በእንደዚህ አይነት ችግር ወይም ደግሞ በቅርብ ጊዜ ቻናላችሁን ሞኒታይዝ ላደረጉ ልጆች ይሄንን ቪዲዮ ሼር አድርጉላቸው። ይሄንን ቪዲዮ ላይክ ማድረግም እንዳትረሱ። ቸር ያቆየን።